የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎች ሊዘልላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ በሩሲያ ዩክሬን ጦርነት ዙሪያ የወጡ አዳዲስ ተጫጭር መረጃዎችን የምትሰም ይሆናል የሩሲያ ሚሳይል በዩክሬን ላይ መዝነቡን ቀጥለዋል የፑቲን ማቆሚያ ሌላቸው ሃይፐርሶኒክ ሚሳይሎች የዩክሬን ከተሞችን ወደ ፍርስራ ተገላጭነት ቀይረዋል ዛሬም ከተሞች ጥቃት እንደተሰነዘረባቸው ዩክሬን አስታውቃለች አሜሪካ የሩሲያ የሚሳይል ጥቃት ሰቅጣጭ መሆኑን ገልጻለች ለዩክሬን ተጨማሪ የአየር መከላከያ ለመስጠትም ቃል ገብታለች አሜሪካ ለኪንዛል ሃይፐርሶኒክ ሚሳይሎች መከላከያ የላትም ተብሏል ቭላዲሚር ፑቲን ኪንዛል ሚሳይሎች ከአትላንቲክ ውቅያኖስ ተሻግረው ዩክሬንን የሚደግፉትን ሀገራት መምታት እንደሚችሉ በመግለጽ አስጠንቅቀ ተጠቅቀዋል ለባክሙት የሚደረገው ውጊያ ቀጥሏዋል የሩስ ኃይሎች ለሚያዝ ዩክሬን ኃይሎች ላለማስያዝ ጠንካራ ውጊያ ማድረግ ላይ መሆናቸው ተገልጿል የዋግነር አለቃ ባክሙት ሙሉ በሙሉ መያዟ የጊዜ ጉዳይ ነው ብለዋል እነዚህን ኃይሎችን መረጃዎችን የምትሰሙ ይሆናል የሩሲያ ከባባድ የሚሳይል ጥቃት በዩክሬን ላይ ቀጥሏል የፑቲን ማቆሚያ ሌላቸው ሃይፐርሶኒክ ሚሳይሎች የዩክሬን ከተሞችን ወደ ፍርስራሽነት ለውጠዋል በርካታ ከተሞች በሚሳል ተመትተው ዩክሬን ከባድ ኪሳራ እንደደረሰባት ተገልጿል ለሀገሪቱ ወሳኝ የሆኑ መሰተልማቶች በተለይም የኃይል ማመንጫዎች ኢላማ ተደርገው ወድመዋል ሩሲያ ከሳምንታት በኋላ በዩክሬን ከተሞች ላይ ለመጀመሪያ ጊዜ የሰነዘረችው የሚሳይል ጥቃት በሰላማዊ ሰዎች ላይ ጉዳት ማድረሱን የዩክሬን ባለስልጣናት ገልጸዋል ሐሙስ ለት የተፈጸመው ጥቃት ቢያንስ ዘጠኝ ሲቪሎችን ገድሏል እንዲሁም በበርካታ ከተሞች የኤሌክትሪክ አቅርቦቱን ቀንሷል ይሁን እንጂ ዩክሬን የኃይል መስመር ለተወሰነ ጊዜ ከተቋረጠ በኋላ ኃይል ተመልሶ ተቋቁሟል ብላለች ዩክሬን የአየር መከላከያዋ በጥቃቱ ማዕበል ወቅት ብዙ ድሮኖችና ሚሳይሎችን መምታቱን ገልጻለች ከሰማያ ሚሳይሎች ሰላሳ የሚሆኑትን አየር ላይ እንዳሉ እንዳከሸፈች አስታውቃለች ነገር ግን ከዚህ በተጨማሪ የሩሲያ ኃይሎች ስድስት የኪንዛል ሃይፐርሶኒክ ክሩዝ የሚባሉ ሚሳይሎችንም እንደተኮሱ የዩክሬን ወታደራ አመራሮች ገልጸዋል እነዚህን የኪንዛል ሃይፐርሶኒክ ሚሳይሎች የመከላከል አቅሙ ስለሌለን በቀጥታ ወርደው ጉዳት አድርሰዋል ብለዋል ሞስኮ በሰነዘረችው ጥቃት ላይ ኪንዛል ሚሳይሎች መጠቀሟን አረጋግጣለች ይህ አይፐርሶኒክ ሚሳይል በጦርነት ጥቅም ላይ ሲውል ለመጀመሪያ ጊዜ መሆኑንም ያሁ ኒውስ ዘግቧል ሩሲያ ከፊት ለፊት ባሉት ኢላማዎች ላይ የሰነዘረችው የጅምላ ጥቃት ከካቲት አጋማሽ ጀምሮ የመጀመሪያው መሆኑ ተገልጿል። በዚህም ሩሲያ ከአምስት ወራት በፊት በዩክሬን የሲቪል ተቋማት ላይ ያካሄደችውን የአየር ዘመቻ ደግማለች። ቮልዲም ዘንስኪ በሰጡት መግለጫ ላይ እንዲህ ብለዋል። ሩሲያውያን በሰላማዊ ሰዎች ላይ አስከፊ ጥቃቶችን መሰንዘር ይችላሉ ነገር ግን አይረዳቸውም ለሰሩት ነገር ሁሉ ካላፊነት አይሩቁም የ እርምጃቸውን ያገኛሉ ብለዋል ሩሲያ ሰላማዊ ሰዎች ላይ ጥቃት እንዳልፈጸመች በተደጋጋሚ ጊዜያት ገልጻለች ነገር ግን ዩክሬን በጦርነቱ ከሰባ ሺ በላይ የጦርነት ወንጀሎችን መመዝገቧን አስታውቃለች የሩሲያ የመከላከያ ሚኒስትር ጥቃቱ የበቀል ጥቃት መሆኑን ገልጿዋል ባለፈው ሳምንት በሩሲያ ዩክሬን ድንበር በሩሲያ ግዛት ላይ ለተፈጸመው የሽብር ጥቃት አጸፍ መሆኑን አስታውቀዋል የበቀል ጥቃቱ ኢላማ ሁሉ እንደመጣ የበረራ መቀመጫዎችን እንዳወደመ የባቡር ሀሪዶችን እንዳፈራረሰና የጦር መሳሪያዎችን የሚሰሩና የሚጠግኑ ተቋማትን እንዳወደመ ገልጿል ሚሳይሎቹ በምራብ ሊቪፍ ክልል የሚኖሩ የመንደሩ ነዋሪዎችን የገደሉ ሲሆን በመካከለኛው በዲምፕሮ ክልል ውስጥ የሰዎች ህይወት አለም የሩሲያ መድፍ ደግሞ በሰሜን ምስራቅ በምትገኘው በካርኪ ከተማ ቢያንስ ሶስት ሰዎችን ገድሏል ሞስኮ እንደዚህ ያሉ ጥቃቶች የዩክሬን የመዋጋ ችሎታ ለመቀነስ የታሰቡ እንደሆኑ አስታውቃለች ኬቭ የአየር ድብደባ ወታ ኢላማ እንደሌለውና ሰላማዊ ሰዎችን ለመጉዳትና ለማስፈራራት መሆኑን ገልጻለች ይህም የጦርነት ወንጀል ነው ብላለች በኬቭ የምትኖር አንድ ሴት በፈራረሰችው አፓርታማ ውጭ ቆማ አንድ ህፃን በእቅፏ ይዛ ጥቃቱ ከተሰነዘረ በኋላ በሩሲያ ላይ ቁጣዋን ስታሰማ ታይታለች ሩሲያ በአካባቢው ላይ እጅግ አሳዛኝ ተግባር እንደፈጸመች ገልጻለች የዩክሬን ወታደራዊ ተንታኝ የሆኑት ኦሊ ዣዳኖቭ የሩሲያ ጦር ኢላማዎችን ለይቶ ለማወቅ አለመቻሉና ፕላምቢው ህዝቡን የሚያነጣጥር እንደሆነ ገልጸዋል ለዚህም ነው የኃይል ተቋማት የመኖሪያ ህንፃዎችና ሌሎችም መሰትልማቶች ልማቶች ኢላማ የሆኑት ብለዋልም እናም ይዋልደር እንጂ ህዝቡን በቃ ተስፋ እናስቆርጠዋለን በሚል አስተሳሰብ ስልታቸውን መቀየር ያቃታቸው ይመስላል በማለት ተናግረዋል ይሁን እንጂ ይህ ሊሆን አይችልም ብለዋልም ይበንድ ይያለ የአሜሪካ ነጩ ቤተ መንግስት ሆይት የሩሲያ የሚሳል ጥቃት እልቂት ለማየት አሰቃቂ እንደሆነ ገልጿል ለዩክሬን የአየር መከላከያ አቅም መስጠቱን እንደሚቀጥል ተናግሯል ይሁን እንጂ ሩሲያ ከድምፅ ፍጥነት በብዙ እጥፍ የሚበሩና ከ1200 ኪሎ ሜትር በላይ ርዝመት ያላቸውን የኒክሌር ጦር መሳሪያዎች ለማጓጓዝ የተሰሩ ጥቂት ኪንዛሎች እንዳላት ይታመናል ፕሬዝደንት ቪላዲሚር ፑቲን በነግራቸው ላይ ኪንዛል ሃይፐርሶኒክ ሚሳይሎች ኬቭን የሚደግፉትን ከአትላንቲክ ውቅያኖስ ተሻግረው የሚገኙትን እንደሚመቱ አስታውቀዋል የኔቶ ህብረት ለኪንዛል መከላከያ እንደሌለውም ፑቲን ገልጸዋል ኪንዛል አንዴ ከሰኮሰ ያለምንም እንቅፋት ኢላማውን ይመታል ብለዋል እውነት ስለመሆኑም የትናንቱ የዩክሬን ጥቃትና የኬፍ ባለስልጣናት ምስክርነት በቂ ነው አለም በተመሳሳይ መረጃ የዩክሬን ባለስልጣናት የኪንዛል ሃይፐርሶኒክ ሚሳይሎች የመከላከል አቅም እንደሌላቸው ገልጸዋል የሚሳይል ጥቃቱ የአውሮፓ ትልቁ የኒኩሌር ኃይል ማመንጫ ጣቢያ የሆነውን ዛፓሪ የኒክሌር ኃይል ማመንጫን ለአጭር ጊዜ እንዲቋረጥ አድርጓል ከመስመር ተቆራርጦ ድንገተኛ የ ديزل هايل እንዲገነባ አስገድደዋል ከጊዜ በኋላ ከዩክሬን የኃይል መስመር ጋር እንደገና መገናኘቱ ተገልጿዋል ሩሲያ በጦርነቱ መጀመሪያ ላይ የያዘችው ፋብሪካ በጦር ግንባር አቅራቢያ ሲሆን ሁለቱም ወገኖች ቀደም ሲል አደጋ ሊከሰት እንደሚችል አስጠንቅቀዋል ሞስኮ አሁን ምንም ጉዳት አልደረሰበትም ብላለች አለም የተባበሩት መንግስታት የኒክሌር ጥበቃ ድርጅት ኃላፊ የሆኑት ራፋኤል ግሮሲስ በፋብሪካው ዙሪያ ጥበቃ ቀጠና እንዲኖራቸው ከፍተኛ ጥሪ አቅርበው እንደነበር ይታወቃል በሌላ በኩል ለባክሙት ውጊያው ቀጥሏል የዩክሬን ኃይሎች ቀስ በቀስ ማፈግፈጋቸውን ተያይዘውታል የሩስ ያሎች ሙሉ ከተማዋን ለሚያስከባ ጥቃት በመሰንዘር ላይ መሆናቸውንም ዩክሬን አስታውቃለች ሞስኮ ባክሙት መቆጣጠር ዋነኛ ጦርነት አላማ የሆነው በዙሪያው ያለውን የዶንባስ ክልል ለሚያዝ የሚያስችል እርምጃ እንደሆነ ገልጻለች የምራቡ ዓለም ደግሞ የፈራረሰችው ከተማ እንብዛ ዋጋ የላትም እያለ ይገኛል ዩክሬን ደግሞ ጠቃሚነቷን ተረድታ እየተዋደቀች ነው ተብሏል በባክሙ ጦርነቱን የመሩት የሩሲያ ዋግነር የግል ሰራዊት መሪ የሆኑት የቭጂኒ ፕሪጎዚን ረቡለት ኃይሎቹ ከወንዝ ያለውን ከተማ በሙሉ ተቆጣጥረውታል ብለዋል የዩክሬን ወታደር ተንታኝ የሆኑት ጃዳኖቭ በባክሙት ስላለ ሁኔታ ማሻሻያ ሲሰጡ የዩክሬን ኃይሎች ሩሲያ ከምራብ ባክሙትን ሙሉ በሙሉ ለመክበብ ያደረገችውን ሙከራ እንዳከሸፉና በደቡባዊ በኩል ያለው ግንባር ለበርካታ ቀናት ሲቆይ ጠላት ግን ወደ ሰሜን በሚገኙ መንደሮች የተወሰነ መንገድ እንደ ገሰገሰ ተናግረዋል አንድ አምስተኛውን የዩክሬን ግዛት የያዘችው ሞስኮ በቀጣይ ዶንባስን ሙሉ ለሙሉ ከፍተኛ ጦርነት ከፍታለች ሩሲያ በፑቲን ትእዛዝ የኔ ተጻታ ስጋት ለመዋጋት ከአንድ ዓመት በፊት ለይወታ እንቅስቃሴዋን ስቃ እንደጀመረች ይታወቃል። ኬቭና ምዕራቡ አለም አንድ ነጻ ግዛት ለማጥፋት ያነጣጠረ ጦርነት ብለው ይጠሩታል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ይሁኑ